ግስቲቴን ሶማይ አሰታቅነ በስልተ ብቻ አለውን በኢትዮጵያ በአፍሪካ በአላሚንሱም አሰታቅነ ግስቲነት ባይት የወልከ እንደት ባይት የባቴ እንደት ባይት እነተ ለሙፍሪያት ግስቲነት አሰታቅነ ጋራታው ጀማክቲንት የሰማክቲንት የሰማን ግስቲንት ግስቲነታይ በመላ ኢትዮጵያ በመላ ዓለም አሰደቅናን አንዴ ተረክመዋል። ሞራል ያስፈልጋል። ይህ 100 ሺህ ብር ግምት ያለው በኒቶ ነጋዴዎችና ወጣቶች የተሰጠው ትልቁ ስጦታ ግስት ሙሪያት ከሜል አሰደቅናን። እሺ ከዚህ በመከተል እንደ ስልጤ ባህል ወግ መሰረት በአባቶች ዱዓ እንጀምራለንና አባቶችን እዚህ ድረስ እንዲመጡ በክብር ጠራለሁ። ማንቀበላቸዋለን። ሚቶ ሞራል ያስፈልጋል። አዎ እዚህ የደረስነው በእኛ የትምህርት ዕውቀት ብቻ ሳይሆን በአባቶቻችን ጸሎትና ዱዓም ጭምር ነውና የአባቶቻችን እድሜ ያርዝምልን። ሚቶ አለሸትካ በለውጥ ማግስት ወረዳነት አግኝታ በታታሪ ህዝቦቿ የነቃ ተሳትፎ የምትታወቀው ሚቶ ወረዳ ሚያቆማት የለም። ኢንሻአላ አላህ አቤት ተልብና በላም ወጣለ ተልርድና ያጉቼና ምካስና ጉቼን ለቻለ እት እነ ደስተህና አፍራና ሚቶን ወረዳ ነሸ የረከብነይ የወልበሰሶ አያበደን በሚቶን ጉቱ 300 ሜትር 400 ሜትር ዮናነ ባ ዮሬ ደነበተ ድልድያ ያውጃ ማረቀና በተለይ የሚቶ ህዝብ የሚቶ ወረዳ ህዝብ በተለይ ታይነ ስላሴ ጀመራኒ አድም አጥናባን አድም ሰብን ከባላኒ የኢትዮጵያን ህዝብ ባላን ይያለና ትሽራ ተኛ ወቅት ትንዛዙና ለባሊክ አቦቻ ተፈዶን እኛ ጠሬላን ሀዳልሰብ ተሬለት ከተልከች ሰብ ትሽራ ህለይ ጫና ሀጠ ውርጅብኝ ልጃጅብነ ናረ እስራት ተባረሮች ጋረዳሶች አለባደይዶች ወራበ ወልደነ ባቅሮች የናረቢ ወቅት ትሽራ። ይህ የሆነው በወጣቱ አስተባባሪና በሀገር ሽማግሌዎች እውቅናም ጭምር ነውና አንድ ግስት የተባለች የተከበረች ሴት ከዛ በኋላ የሚሟላላት የተለያየ ቁሳቁሶች ማዕረጎች አሉ። ከዚህ ውስጥ ድሮ ያው እንደዚህ ሁላችንም ፈርጣማ የህይወት ኑሮ ሳንኖር ኪሳችን ሳይሞላ በፊት ምንም ባልነበረን ጊዜ ያኔ ድሮ በሳርም ቀለበት አስረን የተጋባን አለን፣ በስንደዶም አስረን የተጋባን አለን። ስጦታ ሲባል የቻልነውን የሰጠን አለን። ዛሬ ሚቶ ከተማ የሳንኩራ ተከታይ ሆኖ ለጊስት ሙፈሪያት ካሚል ሁሉ ነገሯን ሊያሟላላት ጅምር ላይ ነው። ይሄን በማድረጋቸው ለዚህ ላበረከተው ማህበረሰብ ሚቶ ወረዳን ብቻ ሳይሆን ስልጤ ዞንንም ጭምር በመወከል ነውና ለሁላችሁም ክብርና ሞራል ያስፈልጋችኋል። ስጦታውን የያዙት ሚቶ ላይ በስስት የምናያቸው በሄድንበት ቦታ ሁሉ ማናጣቸው ለቅሶ ቤት ስንሄድ አያድርስብንና ቀድመው ፊት ለፊት ወንበር ላይ የምናገኛቸው እሳቸውን ነው። ሰርግ ቤትም ስንሄድ የምናገኛቸው እሳቸውን ነው። ስቴዲየምም ስንሄድ በዛ እድሜያቸው ሊደግፉ የምናገኛቸው እሳቸውን ነው። ሀጂ ሽኩር አህመድ
እዚህ ድረስ እንዲመጡ በሞራል ጋብዙልን። እቃውን ያዙት እሳቸው ናቸው ብለውናል። ሀጂ ያጂ ጠጠር ያላረፈበት ልማት የለም ሚቶረዳ ላይ ብቻ ሳይሆን ስልጤ ዞንም ላይ ጨምር። እናከብሮታለን ሀጂ እናከብሮታለን እንወዶታለን። ለክቡር ለጊስት ሙፈሪያት ባለፈው ተሳስቼ ያው ስላለመድ ነው አንዳንዴ የለመዱት ነገር ክብር ወይዘሮ ሙፈሪያት ይሄን ለንትን የጠራሁት አሁንም ዋስ እንዳታስጠሩኝ ጊስት ነው የሚባለው ብዬ ሁልባራግ ላይ ተሳስቼ እኔ ራሴ የዞናችንን ዋና አስተዳዳሪ አቶ አሊን ዋስ ጠርቼ ነው የዳንኩትና ካሁን በኋላ ጊስት የሚለውን ማጽደቅ መቻል አለብን። ይህን ስጦታ አሽር ኪታብ ዞንገያ ጨምባሮ ጉትቻ 23 ግራም ወርቅ ላም ከነ ጥጃዋ ሀጂስ ዘባይ አዘጋጅተው ለመስጠት ተዘጋጅተዋልና የጊስት ሙፈሪያት ካሚል ተወካይ መጥቶ እዚህ እንዲቀበሉ በክብር ጠይቀናል። አዎ ክብር ወይዘሮ ፋጤ ስርሞሎ በደቡብ ብሔር ብሔረሰቦች ክልል መንግስት ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊና የዞናችን ዋና አስተዳዳሪ አቶ አሊ ከድር ሞራል እንጃምቤሌ አዎ ኢትዮጵያም ቀደ ሂድ ሲንተም ቀደ ሂድ
አባቶቻችን ያንትኩን አባቶቻችን አዝማችን እግዚአብሔር ይጠብቅልን። አገር ሰላም ይሁን፣ አገር ሰላም ይሁን። ደጉንም ሰላም ያዝንብልን፣ ኩፉ አይምጣብን። አገራችን ዳር ድንበሯን ያስጠብቅልን፣ ከጠላት ይጠብቅልን፣ ከክፉ ነገር ይጠብቅልን። አባቶቻችን ያሉት ምልቃት ሁሉ ሙሉ ይሁን፣ እግዚአብሔር ሙሉ ያርገው። ጊዜ ማለት በአማርኛ እምነቴ ማለት ነውና ያው እምነታቸውን አባቶቻችን ባጸደቁት መሰረት ሁሉም አጽድቋል። እሳቸውንም ጤንነት ይስጣቸው፣ እድሜ ይስጣቸው። እስካሁን ብዙ ቦታ እየለፉ ነውና ከዚህ ምስጋና ጋር ወደፊት። እሺ፣ አሁን ስጦታውን ያበረክቱልን። ስጦታውን የወርቁን ስጦታ በተወካያቸው አማካኝነት ይረከቡልናል። አንዴ ተረክበዋል። ሞራል ያስፈልጋል። የአንድ መቶ ሺህ ብር ግምት ያለው በሚቶ ነጋዴዎችና ወጣቶች የተሰጠው ትልቁ ስጦታ ጊስት መሪያት ከሜል አጸደቅና ነሺ በክብር እንሸኛቸው። እነሱን የአገር ሽማግሌዎቹ እዚህ ይሆናሉ። ክቡር አቶ ሳኒ ረዲ የግብርና ሚኒስትር ዲኤታ እንኳን ደህና መጡ። ሞራል ያስፈልጋቸዋል። ጋቢና ማር ትልቅ ትርጉም አለው። አይብረዳችሁ፣ ክበሩ። አረመታም ተጫም፣ አፋም ተጫም፣ ዲላም የጫም ብሎትም ሞራል ያስፈልጋቸዋል። ፓርቲ የአደረጃጀት ዘርፍ ኃላፊ እንኳን ደህና መጡ። ሞራል ያስፈልጋል። ሞራል ሞራል ያስፈልጋቸዋል። በክብር ጎዛቸው ድረስ ይሸኙልናል። በሞራል ኪ አዲሲቷ ዞናቸውን ፊት ለማምጣት በሚደረገው አስተዋጽኦ ድርሻቸው ትልቅ የሆነው የዞናችን ዋና አስተዳዳሪ ሞራል ያስፈልጋቸዋል። ላዝማች አልብሷል። ላዝማች ሞራል ያስፈልጋል። አቶ አሊ ከድር። ከዚህ በማስከተል ዘር፣ ጾታ፣ ቀለም፣ ሃይማኖት የማይለየውን የህብረት ስራ አደረጃጀት ዘርፍ ላይ ትልቁን ለውጥ ያመጡት አቶ ኡስማን ስሩር ሞራል ያስፈልጋል። የፌዴራል ህብረት ስራዎች ኤጀንሲ ዋና ዳይሬክተር አቶ ኡስማን ስሩር እንኳን ደህና መጡ። ሞራል ያስፈልጋል። ሞራል ያስፈልጋል። ድምፃችን ሆነው ሞራል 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 ያስፈልጋል። ድምፃችን ሆነው ሞራል ያስፈልጋል። ሞራል ያስፈልጋቸዋል። በጣም እናመሰግናለን። አቶ ኡስማን 9 ዩኒቨርሲቲዎችን በማስተማር ብቃቱን ያረጋገጠው ሁሉም ጋር በመድረስ ትልቁን አስተዋጽኦ እየተወጣ የሚገኘው የወራቤ ዩኒቨርሲቲ ፕሬዝዳንት ዶክተር ኢንጂነር ቶፊቅ ጀማል እናመሰግናለን። ቶፊቅ እናመሰግናለን። ሞራል ያስፈልጋቸዋል። ሞራል ያስፈልጋቸዋል። በዚህ አካሄድ ከሄድን የሽማግሌዎቹ የሚሸለሙት ጋቢ ሙሉ ካለቀ በኋላ እኔንም ሊሸልመኝ የሚኖር ሰው ስለሚኖር ከጎን ልጠጋ። በደቡብ ብሔር ብሔር ሕዝቦች መንግስት የእንስሳትና ዓሳ ሀብት ቢሮ ኃላፊ አቶ ዘይኔ ቢልካ ሞራል ያስፈልጋቸዋል። ያልኩት አልቀረም። እንደዚህ ነው ኢትዮጵያዊነት። ይሄ ነው የእኛ ማህበረሰብ የሚታወቅበት። አቶ ሰማን ሽፋ ሞራል ያስፈልጋቸዋል። አቶ ሰማን ሽፋ
ዞናችንንም ጨምሮ በማስተዳደር ልኩን አስተዋጽኦ ያበረከቱ አቶ ሰማን ሽፋ ሞራል ያስፈልጋቸዋል። ሞራል ያስፈልጋል። አሰሚሆን እኔ ሹፌር የለኝም የሚቀበል ሹፌር የለኝም። ሞተረኛ አረ ገራድ ይደጉስ። እሺ አመሰግናለሁ በጣም ክፉ ተናግሬ አሳሳትኳችሁ። እሺ ለገራድ ሰጥ። እሺ አቶ መዘረዲን ሁሴን በሚቶ ወጣቶች ማህበረሰብና ነጋዴዎች ስም ሀጂ ሽኩርን ሸልማለሁ በማለት እሳቸውን ጋብዘናል። ሀጂ ሽኩር አህመድ ሞራል ያስፈልጋቸዋል። ሀጂ እንኳን ደህና መጡ። ሞራል ያስፈልጓቸዋል። ልበሱ። የወረዳውን ህዝብ በመወከል ሙሉን ብያለሁ። አቶ መዘረዲን ይቅርታ፣ ሙሉን በመወከል የወረዳውን ማህበረሰብ ሙሉን በመወከል ሀጂ ስጦታውን ተረክበዋል። እናመሰግናለን በጣም። አቶ እድሩ አብደላ የጋቢ ሶስተኛ ሰው ጋር ሳይሄድ ሞራል ያስፈልጋቸዋል። በክብር ሸኙን። ሞራል ያስፈልጋል። ለሚቶ ወረዳ የለፉ የወጡ የደከሙ አባታችን አቶ ተዘራ ማማ ሞራል ያስፈልጋቸዋል። ጠጋበሉላቸው እዛው ባሉበት። ሞራል ያስፈልጋል። ሞራል ያስፈልጋል። ክበሩልን ልጆቻችን። ያስፈልጋል። ያው አቶ አማንም እንደዚሁ በወረዳችን አስተዋጽኦ ላይ ትልቁን ድርሻ የተወጡት አቶ ኑረዲን ሞራል ያስፈልጋቸዋል። እዛው ቀስ በሉ አባቴ፣ ቀስ በሉ እኛ እንሮጣለን፣ እርሶ ይጠብቁን እዛው። ሞራል ያስፈልጋቸዋል። ሞራል አባቶቻችንን እናከብራለን። እዚህ የደረስነው በአባቶቻችን በዋና ጸሎትም ጭምር ነውና የወራቤ ዩኒቨርሲቲ ምክትል ፕሬዝዳንት አቶ መሐመድ አማን ክልሉ ባለሙያ ሆነው የቢቶ ከተማ አሻራ ላይ የበኩላቸውን የተወጡት ዱዓ ባደረግንላቸው ማግስት ወራቤ ዩኒቨርሲቲ የገቡ የሚቶ ዱዓ ጠብ እንደማይል ያረጋገጥንባቸው ምክትል ፕሬዝዳንት አቶ መሐመድ አማን ባህርዳር ዩኒቨርሲቲ ላይ ትልቅ አሻራ ያስቀመጡ እስካሁን ባህርዳር ዩኒቨርሲቲዎች ከንፈራቸውን ነክሰው እንዴት አመለጠን ብለው በቁጭት የሚናገሩላቸው ወራቤ አዲሲቷ ወራቤ ዩኒቨርሲቲ ድክድክ የምትለዋን ወራቤ ዩኒቨርሲቲ ትልቅ ቦታ ለማድረስ አሻራቸውን እያኖሩ ያሉ ናቸውና ክብር ይገባቸዋል። ሁን አስተዋጽኦ እየተወጡ ነውና ወራቤ ዩኒቨርሲቲን እናመሰግናለን፣ ከልብ እናመሰግናለን። ዶክተር አብዲ ሞራል ያስፈልገዋል።
ዲው ወራቤ ዩኒቨርሲቲ ምክትል ፕሬዝዳንት የሆነውን ረዳት ፕሮፌሰር አንዋር ወራ አስፈልገዋል። አዎ ወራቤ ዩኒቨርሲቲ ረዳትንም ጠላንም ትልቁን አሻራ ዞናችን ላይ እያበረከተ የሚገኘው በእነዚህ የማኔጅመንት ስታፍ አባላትና ከጽዳት ሰራተኞችም ጭምር ነውና ትልቅ ክብር አለን ለወራቤ ዩኒቨርሲቲ ትልቅ ክብር አለን። ፈልጋው ብርቱና ደጉ ኢትዮጵያዊ በጤናው ዘርፍ እንደ ሀገር አቀፍ ትልቁን ድርሻና ሚና የተወጡ በዞናችን ወሳኝ የልማት ዘርፎች ላይ በቀጥታም ይሁን በተዘዋዋሪ አሻራቸው የሌለበት የሌለ በሕክምናው ዘርፍ ለሚገኙ በሙያቸው አራያ መሆን የቻሉ የድሆች አባት የሀገር ፍቅራቸው ወደር የማይገኝላቸው ገንዘባቸውን ጊዜያቸውን ጉልበታቸውን ሳይሰስቱ የሰጡን ቃላቸውን ጠባቂ ባለፈው አርጩማ ወንቴ ላይ 100,000 ቃል ገብተው 100,000ን በቼክና በካሽ ያስረከቡን ዶክተር መሐመድ ሽኩር ሞራል ያስፈልጋቸዋል። ሞራል የኢትዮጵያ ጤና ፌዴሬሽን ምክትል ፕሬዝዳንት ሞራል ያስፈልጋቸዋል። ልበስልን ዶክተርዬ ልበስልን እንዳይበርደው በየትኛውም ችግሮቻችን ላይ አሻራውን ያኖረ በቀደም ሳንኩራ ላይ አቅመ ደካማ የሆነ ልጅ ዊልቸር ገዝቶ ከሰው እኩል ያደረገው ምርጡ ወዳጃችንና ልጃችን ነው። እናመሰግናለን ዶክተር ወራል ያስፈልጋቸዋል። ሀጂ ሽልማት በስቶ ቆታል። ቻምፒየን ሊግ ፕሪሚየር ሊግ ምንም አልቀረውትም። ሞራል ያስፈልጋቸዋል። ሞራል ያስፈልጋቸዋል። በዚህ አመት ብቻ 1.5 ሚሊዮን ብር ለሚቶ ወረዳ የሰጡ ሀጂ አብደላ ከማል ሞራል ያስፈልጋቸዋል። ሀጂ አዎ ጤና ጣቢያ አንድ ብሎክ ብቻዬን ገነባለሁ ብሎ ከ1.5 ሚሊዮን ብር በላይ ለብቻቸው አንድ ብሎክ እየገነቡ ያሉ ምርጡ ባለሀብታችን የስልተኛ ቃላት የተፋበት ሀጂ አብደላ ጋ ይል ተብሎ የሚነገርላቸው ትልቁ አባታችን ክበሩልን ክበሩልን አዎ ክበሩልን። ወራ ያስፈልጋቸዋል። በጣም ነው የምናመሰግነው። ዞናችን ላይ ባሉ ማንኛውም ተግባሮች ላይ የወራቤ ዲስትሪክት ትልቁን አስተዋጽኦ አዎ አቶ አብድረማን ይሄ የክልሉን የተቀበሉት እዚሁ ደግሞ ይቆዩና የራስዎትን ይቀበላሉ። የሰው ተቀብሎ ላጥ የለም የራስዎትን ይቀበላሉ። አቶ አብድረማን ያው በውክልናቸው መሰረት ስልጤ ዞን ላይ ያሉ የመንገድ ችግሮችን ለመቅረፍ ደከመኝ ሰለቸኝ ሳይሉ የሚሰሩ ናቸውና ከልብ እናመሰግናለን። በሞራል ሸኙልን። አዎ ያስታውቃሉ የተቋራጭ ሰዎች የሚለብሱት ልብስ ራሱ ስራ ብሎ ሚል የሚታዘዝ አንጸባራቂ እንዳይገጩ እንዳይፈጩ ተደርጎ የሚለብሱት ልብስ ነውና እናመሰግናለን። ጂቲኤፍ ከልብ እናመሰግናለን። የዕለቱን የክብር እንግዶች ቦታቸው ድረስ በክብር እንሸኛለን። አቶ አብድረማንም አብረው እንዲገቡ በዚሁ አጋጣሚ። የመጨረሻ ፕሮግራም የሆነው በኢትዮጵያ ሕዝብ መዝሙር ቆመን ሁላችንም ቆመን የኢትዮጵያን ሕዝብ መዝሙር በመዘመር ነው የምንጨርሰው።